የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። بسم الله نبدأ. سو يا الله انت ازاز تسو بحاطيات لمدست بموكر دستاو جيزياوينو يالفال يا حاطياتو مريت جن بوست تكبرو اسك زلالمو يكرال يكوسكوسال حاطيات سيسروت ለጊዜው ደስታ ቢመስልም መጨረሻው ሐዘን ነው። እርካታ መስሎ ቢታይንም ማለቂያው ቅሌት ሰላም ማጣት ነው። ውርደትና ትልቅ ቁጭት ነው። ኃጢአት ሲያዩት ሊስብና ሊማርክ ይችላል። ሲሰሩት ሲበሉትና ሊያጣጥሙት ሲሞክሩ ግን ትርፉ የውስጥ እሳትና ጸጸት ነው። የማይበርድ የውስጥ ግለት። አላህ ሱብሃነሁ ወተዓላ ትንሽ የኢማን ጠብታ በውስጡ ያኖረውንም ሰው ሰላም ጤናና እንቅልፍ ይነሳል። ሰዎች መካከል አላህን እውነተኛውን ፍራቻ የሚፈሩ በድንገትም ኃጢአት ላይ የወደቁ እንደሆነ ለቅሷቸው የሚበዛ መፈጠራቸውንም የሚጠሉ ወንጀልንም ተጨማልቀው ጌታቸውን አላህን ማግኘት መገናኘት የሚፈሩ በጅጉ የሚያፍሩትም ብዙ አሉ። ማዒዝ ኢብኑ ማሊክ رضي الله عنه ነዋሪነቱን በመዲና ያደረገ ሲበዛ አላህን የሚፈራ ገና ትኩስ ወጣት ሱሐባ ነበር። ታዲያ ከእለታት አንድ ቀን ጎረቤቱ ከሆነችው ከአንዲት የአንሷር ሴት ጋር ሰው በሌለበት ጨዋታ ያዘ። ሸይጣን ሶስተኛቸው ነበርና አንዳቸውን ለሌላኛው እያሰማመረና እየገፋፋ በመጨረሻም ከዝሙት ወደቁ። ያሰበው የተሳካለት ሸይጣን በሴራው እረክቶና በስኬቱ ተደስቶ ማዒዝንም የማያቋርጥ የሆነ የኃጢአት ነበልባል ውስጥ ነክሮት ጉዳይህ ብሎት ከነ ወንጀሉ ጥሎት ጠፋ። ማዒዝ ከተኛበት ነክቶ ከወደቀበት ተነስቶ ወደ ትክክለኛው ሱነቱ ሲመለስ የሰራው ወንጀል ያቃጥለውና ይከነክነው ገባ። በጅጉም ራሱን ወቀሰ፣ ተቆጨ፣ ተጠጠተ፣ አለቀሰ። ከእለት ሁለት ጀምሮ ኑሮ አልተመቸው፣ እንቅልፍ አላማረው፣ ምግብ አልጣመው። የአላህን ቁጣት በጅጉ ፈራ። ነፍሱ ከጉሮሮው መጣ ተሰነቀረች። የገዛ ጥላው አስፈራው። በመድር ላይ ኃጢያትን የተዳፈረ ብቻኛው ሰው እሱ ብቻ እየመሰለው መድር ከነስፋቷ ተበበቹ። የቁጭት ወላፈኑን መቋቋም ሲያቅተው ህመም በሽታው ሲብስበት ውጋቱ አላስተኛ ሲል ተዘጣዘው እረፍት ሲነሳው ለህክምና ወደ ልብ ስፔሻሊስቱ ታላቁ ሰው ነብዩ አለይሂ ሰላቱ ወሰለም ዘንድ መጣ። ከፊል ለፊታቸውም ቆመ። አንቱ የአላህ መልእክተኛ ሆይ ዝሙት ተሰራሁን ያጥሩ ሲል ጮኸ። የአላህ መልእክተኛ አለይሂ ሰላቱ ወሰለም ግን ፊት ነሱት፣ ጀርባቸውን ሰጡት። እንደገና እያለቀሰ በዚያኛው ጎናቸው መጣና ያ ረሱላህ ዝሙት ሰራሁን እኮ ያጥሩ ሲል እሪ አለ። ነብዩም አለይሂ ሰላቱ ወሰለም አንተ ሂድ ጥፋ ከዚህ ወይውልህ ሂድና አላህን ምህረት ጠይቀው በተውበትም ወደሱ ተመለስ አሉት። ሶስት አራቴ ተመላልሶ በጥያቄ አስጨነቃቸው። በረሱልም አለይሂ ሰላቱ ወሰለም አንተ ወይውልህ ዝሙት ምን እንደሆነ ታውቃለህን አሉትና ሰዎችን በማዘዝ ከፈታት ረውት እንዲወጣ ተደረገ። አምስት ስድስት ሰባቴ ተመላልሶ መጣ። በመጨረሻም ቢቸግራቸው ረሱሉ አለይሂ ሰላቱ ወሰለም ወደ ሱሐቦቻቸው ዞር አሉና
እንዴት ነው ጤነኛ ነውን? ሲሉ ጠየቁ። አረ ምንም ችግር አናውቅበትም ሲሉ መለሱ ሱሐቦች። እስቲ ጠጥቶ እንደሆነስ? ሲሉን ጠየቁ። ከሱሐቦች መካከል አንዱ ተነሳና አፉን ለማሽተት ሞከረ። ነገር ግን የመጠጥ ሽታን አላገኘበትም። ጤነኛ መሆኑና እንዳልጠጣም ከተረጋገጠ በኋላ የምድር ላይ እጅግ ሩህሩህ ተከታዮቹ አዛኙ ሰው ረሱላችን ዓለይሂ ሰላቱ ወሰላም ወደ ማዒዝ ተጠጉና ዝሙት ምን እንደሆነ ታውቃለህን? አሉት። ማዒዝ የአላህ ፍርዱና የሸሪዓ ሕጉ እንዳይተገበርበት የሚያግድ ነገር እንዳይኖር ራሱን ምክንያት ለማሳጣት መልሱን አሳምሮ ለመመለስ ጣረ። አዎን የአላህ መልእክተኛ ሆይ፣ አንድ ሰው ከሐላል ሚስቱ ጋር የሚያደርገውን ነገር ሚስቴ ካልሆነች ከሌላ ሴት ጋር በሐራም ፈጽሙ አላቸው። ረሱልም ዓለይሂ ሰላቱ ወሰላም እና በዚህ ንግግርህ ምን አስበህ ነው አሉት። ማዒዝም ያ ረሱላላህ ከዚህ ነገር እንዲያጠሩኝ እፈልጋለሁ አላቸው። በመጨረሻም ጉድጓድ እንዲቆፈርለት አዘዙና በዝሙተኛ ባለትዳር ላይ እንደሚፈጸመው በድንጋይ ተወግሮ እንዲገደል ሆነ። ከሰገዱበትና ቀብሮም ካበቁ በኋላ በመቃብሩ አጠገብ ሲያልፉ አንድ ሰው ሌላኛው ጓደኛው የዚህን መቃብር ባለቤት ታውቃለህን? አላህ የሰተረው ነውሩን የሸፈነለት ሆኖ ሳለ እሱ ግን ራሱን አጋለጠና የውሻ አወጋገር ተወግሮ ተገደለ ብሎ ሲያንሸኳሹክ ረሱላችን ዓለይሂ ሰላቱ ወሰላም ሰሙ። ሐቢቢ ረሱሉላህ ዓለይሂ ሰላቱ ወሰላም በዝምታ ሲሄዱ ቆዩና ከአንዲት ሙታ በመንገድ ላይ ከተጣለች ደርቃም እግሯ ወደ ላይ የተገለበጠ ጥምብ አህያ ሲያጋጥማቸው ቆም አሉና ዞር ብለው እገሌና እገሌ የታሉ ሲሉ የቅድሞቹን ሰዎች ጠየቁ። ሰዎቹም በመሽቀዳደም አለን ይኸው አለን የአላህ መልእክተኛ ሆይ አሉ። ረሱልም ዓለይሂ ሰላቱ ወሰላም ኑ ውረዱና ከዚህች ጥምብ አህያ ብሉ አሏቸው። ሰዎቹም እንዴ ያ ረሱላላህ ምን እያሉ ነው? እረ አላህ ይቅር ይበለው፣ እንዴት ከዚህች ጥምብ አህያ ብሉ ይሉናል? ሲሉ በመገረም ጠየቁ። ረሱልም ዓለይሂ ሰላቱ ወሰላም ቅድም ስለ ወንድማችሁ ያላችሁትና ያነሳችሁት ነገር ይህችን ጥምብ አህያ ከመብላት ይብሳል። ወላሂ የእሱ ተውባ ለሰዎች ሁሉ ቢከፋፈል ለስንት ሕዝብ በበቃ ነበር። ነፍሴ በእጁ በሆነችው ጌታዬ እምላለሁ፣ እሱ አሁን በጀነት ወንዞች ውስጥ እየዋኘ ነው። አጂብ። አላህ በሰማነው የምንጠቀም ያርገን። ስብሓነከ አላሁመ ወቢሐምዲክ أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.